ለታር ሚያዝያ 29 ቀን 2013 ዓ.ም ተመረጠ ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን ትንንጎይ ፍሩ አዘጋጅታቸዋለች። ታዘባራጋው አቀርባቸዋለሁ። አብራችሁን ቆዩ። የመራጮች ምዝገባ ዛሬ ተጠናቀቀባቸው በነበሩ ክልሎችና ከተማ አስተዳደሮች የምዝገባ ቀን ለተጨማሪ 7 ቀናት እንዲከናወን ምርጫ ቦርድ ወሰነ። የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባን አስመልክቶ መግለጫ ሰጥቷል። መግለጫው እንደሚከተለው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ለ6ኛው አጠቃላይ ምርጫና ተግባር የሆነውን የመራጮች ምዝገባ ያከናወነ እንደሆነ ይታወቃል። በዚህ ምክንያት በመጀመሪያው ሰሞን የነበረው የመራጮች ምዝገባ መቀዛቀዝ በከፍተኛ ሁኔታ ተሻሽሎ በአሁኑ ወቅት በጊዜያዊነት በተሰበሰበው መረጃ ያለፉት 3 ቀናትን ሳይጨምር 28,731,935 ያህል መራጮች ተመዘገቡ ሲሆን የመራጮች ምዝገባ በ41,798 ያህል ምርጫ ጣቢያዎች እየተከናወነ ይገኛል። የመራጮች ምዝገባ ከተያዘለት ጊዜ ገደብ በተጨማሪ ለ15 ቀናት ተጨምሮ ከአፋርና ሶማሌ ክልሎች ውጪ የማጠናቀቂያ ጊዜው በዛሬ ሚያዝያ 29 ቀን 2013 ዓ.ም እንደሚሆን ማሳወቁ ይታወሳል። የመራጮች ምዝገባ በተራዘመበት ወቅት ተደራራቢ የባላት ቀናት መኖራቸውና በዚህም የተነሳ በሕጉ መሰረት ብሔራዊ ባላት ዝግ በመሆናቸው የመራጮች ምዝገባ ሊከናወን አለመቻሉን፣ ሁለተኛ የመራጮች ምዝገባ በተራዘመበት ወቅት 1500 ተመራጮች የመዘገቡ ጣቢያዎችን ለይቶ ንዑስ ጣቢያዎችን የማደራጀት ሂደት ጊዜ መውሰዱና በዚህም ምክንያት ከፍተኛ የመራጮች መጨናነቅ በምርጫ ጣቢያ ላይ መፈጠሩን ተረድቷል። ይህን ከግምት ውስጥ በማስገባት የመራጮች ካርድ በመውሰድ መምረጥ የሚችሉ ቀላል የማይባሉ ዜጎች በዚህ የተነሳ የመራጮች ካርድ አለመውሰዳቸውን ቦርዱ በመገንዘብ ባደረገው ስብሰባ የመራጮች ምዝገባ ላይ ይጠናቀቅባቸው በነበሩ በአዲስ አበባ ከተማ አስተዳደር፣ በድሬዳዋ ከተማ አስተዳደር፣ በአማራ ክልል፣ በቤንሻንጉል ጉሙዝ ክልል፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ በጋምቤላ ክልል፣ በሐረሪ ክልል፣ በኦሮሚያ ክልልና በሲዳማ ክልል የመራጮች ምዝገባ እስከ አርብ ግንቦት 6 ቀን 2013 ዓ.ም ድረስ ለተጨማሪ 7 ቀናት እንዲከናወን ወስኗል። በዚህ መሰረት በእነዚህ የከተማ አስተዳደሮችና ክልሎች የሚገኙ መራጮች የመራጭነት ካርዳቸው በእነዚህ ቀናት በአቅራቢያቸው በሚገኙ ምርጫ ጣቢያዎች በመገኘት እንዲወስዱ ያሳወቅን። የቦርዱ አስፈጻሚዎችና አስተባባሪዎች በሕጉ መሰረት ቅዳሜና እሁድን ጨምሮ ከዛሬ ጀምሮ ባሉት ቀናት እስከ ግንቦት 6 ቀን 2013 ዓ.ም ድረስ የመራጮች ምዝገባ እንዲያከናውኑ እናሳስባለን። የኢትዮጵያ ብሔራዊ ምርጫ ቦርድ ለመምረጥ የሚችል ዜጋ ቀሪ ቀናትን ተጠቅሞ የምርጫ ካርዱን በእጁ እንዲያስገባ መራጮች ጥሪ ያቀረቡ። የምርጫ ካርድ ማውጫ ቀናትን ተጠቅሞ የምርጫ ካርዳቸውን እንዲያወጡ አማራ ሚዲያ ኮርፖሬሽን ያነጋግራቸው የባህር ዳር ከተማ ነዋሪዎች ጥሪ ያቀርባሉ። አቶ አለሙ እንዳላማው የባህር ዳር ከተማ ነዋሪ ናቸው። ካርድ ሲያወጡ ነበር ያገኘናቸው። ለመምረጥ የሚችል ዜጋ ሁሉ ቀሪ ቀናትን ተጠቅሞ ካርድ ማውጣት እንዳለበት መክረዋል። ያሰብነውን የፖለቲካ ፓርቲ ለመምረጥ ካርድ ልናወጣ ይገባል። የምናወጣው ካርድ የሀገራችን እጣ ፈንታ የሚወሰንበትም ነው ብለዋል። ወይዘሮ ሰላም ገረመው ካርድ የማያወጣ ሰው የራሱን ነጻነት ነው የገደበው ብለዋል። የምርጫ ካርድ ለማውጣት የሚችል የባህር ዳር ከተማ ነዋሪ ሁሉ የስራ ሰዓቱን አጣቦ በቀሪ ቀናት ውስጥ ካርዱን በእጁ ሊይዝ ይገባልን ብለዋል። ወጣት ዮናስ ክንዴ ደግሞ እስከ ዛሬ ድረስ በስራ ጫና ምክንያት የምርጫ ካርድ ማውጣት እንዳልቻለ ተናግሯል። ያለውን ጊዜ ተጠቅሞና የመምረጥ መብቱን ለመጠቀም ዛሬ ካርድ ለማውጣት መወሰኑን ገልጿል። ሲስተር ማርሸት አንተነህ አሁን የቀረው ቀን ውስን በመሆኑ መራጮች መዘናጋት እንደሌለባቸው ተናግራለች። እኔም ነገ ዛሬ ስል የምርጫ ካርድ ሳላወጣ ተዘናግቼ ቆይቻለሁ ያሉ ሲስተር ማርሸት ጊዜው ሳያልፍ የመራጮች ካርድ በወቅቱ በእጃችን ማስገባት ይኖርብናል ብለዋል። ካርድ ማውጣት ሲችል ያላወጣ ሰው ሌሎች በመረጡት ሊተዳደር ይችላል፣ ሌሎች በመረጡት መተዳደር ደግሞ ጥያቄዎችን ለማንሳት ያስቸግራል ያሉት አስተያየት ሰጪዎቹ፣ ስለዚህ ካርድ ማውጣትም ሆነ መምረጥ ወሳኝ ነው ብለዋል። አቶ አበበ አድምጤ በባህር ዳር ከተማ የምርጫ ጣቢያ አስተባባሪ ናቸው። የምርጫ ካርድ ማውጫ ቀን ከመጠናቀቁ በፊት ማህበረሰቡ ያለውን ቀን ተጠቅሞ ሊያወጣ ይገባልን ብለዋል። ህብረተሰቡ በወቅቱ እንዲመዘገብ እየሰሩ እንደሆነ የጠቁሙት አስተባባሪው ለምርጫ ብቁ የሆኑ ዜጎች ሁሉ ቀናትን ተጠቅመው እንዲመዘገቡ ጥሪ አቅርበዋል። ብሩክ ተሾመ እንደዘገበው የዲጂታል ኢትዮጵያ 25ን ለመተግበር የሚያስችል የ200 ሚሊዮን ዶላር የብድር ስምምነት ተፈረመ። ስምምነቱን የገንዘብ ሚኒስተሩ አህመድ ሺዲና በዓለም ባንክ የኢትዮጵያ፣ የሱዳን፣ ደቡብ ሱዳንና ኤርትራ ተጠሪ ዳይሬክተር ኡስማን ዲዮን ፈርመውታል። ገንዘቡ ኢትዮጵያ የጀመረችውን የዲጂታል ኢኮኖሚ ግንባታ ለመደገፍ ይውላል። በኢኖቬሽንና ቴክኖሎጂ ሚኒስቴር አስተባባሪነት ለተቀረጹ ፕሮጀክቶች ማስፈጸሚያ ተመደበውንም ተገልጿል። ፕሮጀክቶቹን የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ የኮሚኒኬሽን ባለስልጣንና የሰላም ሚኒስቴር የሚመሯቸው ናቸው ተብሏል። የገንዘብ ሚኒስትሩ አህመድ ሺዴ የብድር ስምምነቱ ኢትዮጵያ አካታች የዲጂታል ኢኮኖሚን ለመገንባት የያዘችውን እቅዱን ለማድረግ ያግዛል ብለዋል። ተግባራዊነቱም ሁሉም ባለድርሻ አካላት ርብርብ እንዲያደርጉ ጠይቀዋል። በዓለም ባንክ የኢትዮጵያ፣ የሱዳን፣ ደቡብ ሱዳንና የኤርትራ ተጠሪ ዳይሬክተር ኡስማን ዲዮን በዲጂታል ኢኮኖሚ ግንባታ ውስጥ ማነቁ የሆኑ አሰራሮችን ለማዘመን ለሚደረገው ጥረት ብድሩ ለኢትዮጵያ እንደተሰጠ ጠቁመዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ዶክተር አህመዲን መሐመድ ኢትዮጵያ የዲጂታል ኢትዮጵያ 25ን ስትራቴጂን ቀርጻ ወደ ተግባራ መግባቷን ጠቁመዋል።
በስትራቴጂው የኢንተርኔት ግንኙነት፣ ዲጂታል አገልግሎት እንዲሁም ፖሊሲና ስትራቴጂ ቅድሚያ የተሰጣቸው ጉዳዮች መሆናቸውንም ተናግረዋል። የብድር ስምምነቱ በአስር ዓመት የልማት እቅድ ውስጥ ለተካተተው የዲጂታል ኢኮኖሚ ግንባታውን መሆን የጎላ አስተዋጽኦ እንዳለውም ተጠቁመዋል። ገንዘቡ በኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂ ውስጥ ቅድሚያ የተሰጣቸውን ዘርፎች ለመተግበር እንደሚያስችል መግለጻቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመላክታል። የጤና አገልግሎት ጥራትን ለማዘመን ተቋማት የበኩላቸውን እንዲወጡ ዶክተር ሊያ ታደሰ ጥሪ ያቀረቡ። የተቀናጀ ሰውን ያማከለ የጤና አገልግሎት ለበለጠ የጤና ስራ ውጤትና መተማመን በሚል መልእክት ስድስተኛው ብሔራዊ የጤና እንክብካቤ ጥራትና ደህንነት ቀን እየተከበረ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ የጤና ስርዓት ችግር በአገልግሎት ተጠቃሚው ላይ የሚያመጣው ተጽዕኖ ከፍተኛ መሆኑን ተናግረዋል። የጤና ስርዓትን ለማዘመን ሁሉም የጤና ተቋማትና ሌሎች ድርጅቶች ኃላፊነት አለባቸው ነው ያሉት። ምንም እንኳን ሀገሪቱ በጤና ስርዓት መሻሻል ብታሳይም የሚፈልገውን ያክል እንዳላከናወነች ነው የጠቀሱት። በጤና ስርዓት ውስጥ አበርክቷቸውን እየተወጡ ለሚገኙ አካላትም ምስጋና አቅርበዋል። በኢትዮጵያ የጤና ስርዓት ውስጥ ጉልህ ሚና እንዳላቸው የሚጠቀሱት ዩኒሴፍ፣ የዓለም ጤና ድርጅት፣ የአሜሪካ ዓለም አቀፍ ተራድኦ ድርጅት ተወካዮች ኢትዮጵያ የጤና ስርዓትን ለማሳደግ እየሰራች ያለውን ስራ አድንቀዋል። ይሁን እንጂ የሀገሪቱን የጤና ስርዓት ለማዘመን የበለጠ መሰራት እንዳለበትም አመላክተዋል። የኢትዮጵያ ሐኪሞች ማህበር ፕሬዝዳንት ዶክተር ተግባሪ ግዛው የጤና አገልግሎት ጥራት ከሌለው የታሰበውን ለውጥ አያመጣም፣ ሰዎች መዳን እየቻሉ በአገልግሎት አሰጣጥ ጥራት ችግርና በሕክምና ባለማግኘታቸው ለሞት ይዳረጋሉ ብለዋል። በጤና አገልግሎት ላይ የታካሚውን ስነ ልቦና መጠበቅና መንከባከብ ትልቁን ድርሻ መውሰድ አለበት ነው ያሉት። ዘገባው የኤርሳ ግዑሽ ነው። የኢፌዴሪ አየር ኃይል በትግራይ ክልል በነበረው የህግ ማስከበር ዘመቻ ጀብዱ ለፈጸሙ የአየር ኃይል አባላት እውቅናና ማዕረግ ሰጠ። የኢፌዴሪ አየር ኃይል በትግራይ ክልል በነበረው ህግ ማስከበር ዘመቻ ጀብዱ ለፈጸሙ በተቋማዊ ሪፎርም የላቀ ውጤት ላስመዘገቡና የከፍተኛ መኮንኖች ሹመት የምስጋናና እውቅና የመስጠት ስነ ስርዓት ተካሄደ። በዚህም 44 ከፍተኛ መኮንኖች፣ 47 መስመራዊ መኮንኖችና 985 ባለማዕረግ በድምሩ 1079 የተፈቀደላቸውን ማዕረግ ተቀብለዋል። የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በአሁኑ ወቅት ከውጭና ከውስጥ የኢትዮጵያ ጠላቶች ሀገሪቱን ለማፍረስ እየሰሩ ቢሆንም አላማቸው እንደማይሳካ ተናግረዋል። ጠላቶችን ለመመከት አየር ኃይሉ በቁርጠኝነት እየሰራ እንደሚገኝም ገልጸዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ፋሲል ከነማ በኢትዮጵያ ፕሪምየር ሊግ አሸናፊ በመሆኑ የተሰማቸውን ደስታ ገለጹ። ርዕሰ መስተዳደሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የፋሲል ከነማ ስፖርት ክለብ በኢትዮጵያ ቤት ኪንግ ፕሪምየር ሊግ ሻምፒዮን በመሆኑ የተሰማኝን ደስታ በእኔና በክልሉ መንግስት ህዝብ ስም እገልጻለሁ ብለዋል። ለክለቡ ተጫዋቾች፣ ደጋፊዎችና እንዲሁም ለመላ የክልላችን ህዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን ያሉት ለክልሉ ሁለንተና የስፖርት እድገት የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም በመልእክታቸው ገልጸዋል። ከውጭ አፍሪካ በኮሮና ቫይረስ ወረርሽኝ ማዕበል ልትመታ እንደምትችል የዓለም ጤና ድርጅት አስጠነቀቀ። የዓለም ጤና ድርጅት ትናንት ይፋ ባደረገው መግለጫው በአፍሪካ የኮሮና ቫይረስ ክትባት አቅርቦት መዘግየት የቀረበውን ቢሆን በተገቢ ፍጥነት ተደራሽ እየሆነ ባለመሆኑና አዳዲስ በበሽታው የሚጠቁ ዜጎች ቁጥር እየጨመረ መምጣት ቀጣይ ጊዜያት የከፉ ሊሆኑ ይችላሉ ብሏል። የመንግስታቱ ድርጅት የአፍሪካ ቢሮ እንዳስታወቀው አህጉሪቱ የክትባትን ተደራሽነት ለማፋጠንና ከተቀረው ዓለም ጋር ለመድረስ መትጋት አለባት ነው ያለው። እንደ ህንድና ደቡብ አፍሪካ የተከሰተው አዲስ አይነት የኮሮና ቫይረስ በአህጉሪቱ ላይ ሶስተኛ ዙር የወረርሽኝ ማዕበል ሊከሰት ይችላል ብሏል። የቀጠናው የዓለም ጤና ድርጅት ዳይሬክተር ማቲሾ ሞቲ በህንድ ውስጥ የተከሰተው አሳዛኝ ሁኔታ በአፍሪካ ውስጥ መከሰት የለበትም፣ ሁላችንም በተቻለ መጠን ከፍተኛ ጥንቃቄ ማድረግ አለብን ብለዋል። በጥረት የሚመጣውን ክትባት በአግባቡ ተደራሽ በማድረግ ረገድ የአፍሪካ ሀገራት ተግተው ሊሰሩ እንደሚገባም ድርጅቱ አሳስቧል። ዘገባው የአሶሽየትድ ፕሬስ ነው። የዕለተ አርብ ሚያዝያ 29 ቀን 2013 ዓ.ም የአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። ጤና ይስጥልኝ። I'm going to go to the hospital.